$2000 የሚያወጣ የወፍ ጎጆ አይታችሁ ታውቃላችሁ? ከጭቃ የተሰራ ጎጆስ? እነዚህ አስደናቂ የተፈጥሮ አርኪቴክቶች ቀላል ከሆኑት እስከ ውስብስብ ባለ 2 ክፍል ጎጆ ድረስ የመገንባት ጥበብ ተሰጥቷቸዋል። በቀጣይ ከነዛ ውስጥ በጣም አስገራሚ ከሆኑት 8ቱን እንይ። ከ12000 እስከ 14000 ጫማ ከፍታ ላይ በምትገኘው በቺሊና በቦሊቪያ ውስጥ ሆርንድ ኩት በመባል የሚታወቅ ወፍ አለ። ለጎጆ ግንባታ የሚሆን የአትክልት አይነት በሌለ ጊዜ ይህ ወፍ አንድ አስደናቂ ነገር ይሰራል። ከውሃው ዳርቻ አካባቢ እስከ ውሃው ከፍታ ድረስ ድንጋይ መከመር ይጀምራል። ከዛም በክምሩ አናት ላይ ጥቂት የውሃ እጽዋትን ይደለድላል። የድንጋዩ ክምር በኮን ቅርጽ የተደለደለ ሲሆን ከስር መሰረቱ 3.6 ሜትር ከፍታውም 91 ሳንቲሜትር ይደርሳል። እነዚህ ሁሉ በመቶዎች የሚቆጠሩ ድንጋዮች ከመሬት ውስጥ ወይም በሐይቁ ጠርዝ ላይ ካለው ጥልቀት ከሌለው የውሃ ክፍል ተሰብስበው ወደ ጎጆ ቦታ ተወስደው ውሃ ውስጥ መጣል አለባቸው። አስገራሚ የሚያደርገው ነገር አንዳንዶቹን ተሸክሞ የሚያመጣቸው ድንጋዮች ክብደታቸው 450 ግራም ድረስ ይመዝናሉ። በእንግሊዘኛው ኦቨንበርድ የሚባሉት የወፍ ዝርያዎች የጉልላት ቅርጽ ያለው የዳቦ መጋገሪያ የሚመስል የጭቃ ጎጆን ይሰራሉ። ስማቸውን የሚያገኙት ከዚህ ልዩ የሆነ አሰራር ስልታቸው ነው። እንደ ዝርያው አይነት ጎጆው በዛፍ ቅርንጫፍ ላይ ወይም በመሬት ላይ ሊገኝ ይችላል። ጎጆን የሚገነቡት ከጭቃ ሲሆን ለበለጠ ጥንካሬ ከእጽዋት ፋይበር ጋር ይቀላቅሉታል። የጎጆ ዲያሜትር 30 ሳንቲሜትር ያክል ነው። ክብደቱም ወደ 4 ኪሎ ግራም ሊመዝን ይችላል። ምንም እንኳን ጎጆ ለብዙ ዓመታት መቆየት የሚችል ቢሆንም ወፎቹ በተለያየ ጊዜ ለሚፈለፍሉት ጫጩት አዲስ ጎጆን ይገነባሉ። በቀጣይ ደግሞ $2000 ስለሚያወጣው ስዊፍትሌት የምትባል የወፍ ዝርያ ጎጆ እንይ። ይህ ጎጆ ለሰዎች የሚበላ ብቻ ሳይሆን እንደ ብርቅዬ ጣፋጭ ምግብ የሚቆጠር ነው። ከወፍ ምራቅ የተገነባው ይህ ጎጆ ዲሽ መሰል 2 እንቁላሎችን መያዝ የሚችል አድርገው ነው የሚሰሩት። ጎጆውን ለመስራት እያንዳንዱ ጥንድ ስዊፍትሌትስ ወፍ 10 ግራም ያህል ምራቅ ይተፋሉ። ከሰሩት በኋላም ፀሐይ በሚያገኘው ጊዜ ነጭ የነበረው ጎጆ ወደ ወርቃማ ቀለም ይቀየራል። በዚህም ምክንያት ጎጆ ብዙ ጊዜ ነጭ ወርቅ እየተባለ ይጠራል። ልክ እንደ ስሙ ዋጋውን በኪሎግራም እስከ $2000 ድረስ ያወጣል። ሰፌድ መስፋት ሙያው ለሌለው ምን ያክል አስቸጋሪ እንደሆነ መገመት አይከብድም። ግን ይህ አስቸጋሪ ከተባለ አፍን ብቻ በመጠቀምና በአንድ ፍሬ ሳር መጀመርስ? ይህ ለዚህ ወፍ ምንም አይደለም። እነዚህ ወፎች በእንግሊዝኛው ፊንችስ ከሚባሉት የወፍ ዝርያዎች ጋር የተያያዙ ትናንሽ ወፎች ናቸው። ሁሉም የተራቀቁ ጎጆዎችን የመገንባት የራሳቸው ስልቶች ያሏቸው 57 የዊቨር ዝርያዎች አሉ። ነገር ግን ምንም አሰራራቸው ቢለያይም ሁሉም አስገራሚ ናቸው። ብዙውን ጊዜ እነዚህ ጎጆዎች ሴቶችን በሚያማልል መንገድ የሚገነቡት በወንድ ወፎች ናቸው። ጥሩ አድርጎ መገንባት የቻለው ሴቷን ወፍ የማግኘት እድሉ ከፍተኛ ነው። አንድ ነጠላ ሳር ብቻ ይዘው ተአምራዊ የሚመስለውን ግንባታ ይጀምራሉ። ይህ ቴይለር በርድ የሚባለው የወፍ ዝርያ ቀጥ ያለ ጅራት ያለው፣ የላይኛው አካሉ ፈዛዛ አረንጓዴና ጭንቅላቱ ላይ ደግሞ የቀይ አክሊል ያለው ትንሽ ወፍ ነው። ይህ ወፍ ጎጆውን ለመስራት ብዙውን ጊዜ ትላልቅ ቅጠሎች ያላቸው ዛፎችን ይመርጣል። ጎጆው በውስጡ በለስላሳ ቁሳቁሶች የተሞላና በወፍራም ቅጠሎች የተሸፈነ ነው። ይህ አሰራር ጎጆውን ከአካባቢው ቅጠሎች ጋር በመመሳሰሉ በአዳኞች ለመለየት አስቸጋሪ ያደርገዋል። ወፉ ቅጠሎቹን በሚሰፋበት ጊዜ የሚበሳው ቀዳዳዎች በጣም ትንንሽ በመሆናቸው ቅጠሎቹ ሳይደርቁ እንዲቆዩ ያስችላቸዋል። ይህ አስገራሚ የሆነ አሰራር ከአዳኝ እንስሳዎች ለጎጆውና ለገነባው ወፍ ደህንነት ፍጹም የሆነ የመከላከያ ዘዴ ነው። እነዚህ ሆርን ቢል የሚባሉት የወፍ ዝርያዎች የራሳቸውን የጎጆ ጉድጓዶች አይሰሩም። ይልቁንም በሌሎች እንስሳት ወይም በተፈጥሮ ሂደቶች የተፈጠሩትን ነባር ጉድጓዶችን ይጠቀማሉ። ወንድና ሴቷ ወፍ አንዴ ከተጣመዱ በኋላ የመራቢያቸው ወቅት እስኪያልፍ አንዳንድ ጊዜም ዕድሜ ልካቸውን አይለያዩም። እንቁላሎቿን ፈልፍላ ጫጩቶቿን የምታሳድገው ሴቷ ብቻዋን ስትሆን ይህንን ለማድረግ በጎጆ ውስጥ ገብታ ትንሽ ክፍተት ብቻ በመተው ከ2 እስከ 4 ወራት ድረስ ራሷ ላይ ዘግታ ትቆያለች። በዚህ ጊዜ እንዳይራቡ ወንዱ ወፍ የተለያየ ምግብ እያመጣ በዛች ክፍተት ይመግባቸዋል። ሌላኛው በአውስትራሊያ የሚገኝ ልዩ ወፍ ሲሆን እሱም እንደ ሌሎች ወፎች ጎጆ የማይሰራ ይልቁንም ጠንካራ እግሮቹን በመጠቀም ከመሬት ላይ ብዛት ያለውን አፈር እየጫረ ትልቅ ክምር ይሰራል።
ከዚያም እንቁላሎቹ በክምሩ አናት ላይ በተሰሩት ጎድጓዳ ቦታ ውስጥ በረገፉ ቅጠሎች ሸፍነው ያስቀምጧቸዋል። ቅጠሉ መበስበስ ሲጀምር ሙቀትን ያመነጫል። ወፎቹ እንቁላሎቹ ላይ ተቀምጠው ከማሞቅ ይልቅ ይህንን መንገድ ይመርጣሉ። ወንድ ወፍ የእንቁላሎቹን ሙቀት መጠን በየጊዜው ይመረምራል። የእነዚህ ፔንዱላይን ቲት የሚባሉት ወፎች ስማቸው እንደሚያመለክተው የጎጆአቸው ቅርጽና አሰራር አስደናቂ የሆነ በውስጡም የተደበቀ በጣም ልዩና አስፈላጊ አደጋን የመከላከያ ዘዴ ያለው ነው። ይህ በእንስሳት አርኪቴክቶች ከተገነቡት በጣም አስደናቂ ቤቶች ውስጥ አንደኛው ነው። እነዚህ የተካኑ የእንስሳት መሐንዲሶች በዛፎች ቅርንጫፎች ላይ አስደናቂ የዕንቁ ቅርጽ ያላቸውን ጎጆዎችን ይሰራሉ። በመጀመሪያ ወንድ ወፍ የጎጆውን ግንባታ የሚጀምረው ቀጭን የእጽዋት ስንጣቂና ለስላሳ ቁሶችን ከቅርንጫፉና ከእሾህ ጋር በማያያዝ ነው። ከዚያም በሴቷ እርዳታ የቀረውን ክፍል ከሰረሪት ድር፣ ከዱር አራዊት ፀጉርና ከሌሎች ለስላሳ የእጽዋት ቁሶች ይሰፉታል። ውጤቱም ከዛፍ ላይ የተንጠለጠለ በጣም የተራቀቀ ጎጆ ነው። ራሳቸውንና እንቁላሎቻቸውን ከአደጋ ለመጠበቅ የፔንዱሊን ቲት ወፍ በጣም ብልህ የሆነ ንድፍ ያዘጋጃሉ። ጎጆአቸው ከእውነተኛው መግቢያ በተጨማሪ የውሸት መግቢያንም ይዟል። ይህ የውሸት መግቢያ ቀዳዳው የሚሰፋና ወደ ባዶ ክፍል የሚመራ ነው። ወፎቹ የተደበቀውን በር በመክፈት ወደ እውነተኛው ጎጆ ክፍል መግባት ይችላሉ። የመግቢያቸው ቀዳዳ አፉ የተሰራው ከሚያጣብቁ የሸረሪት ድር ስለሆነ ከገቡ በኋላ ወይም ጎጆውን ለቀው ሲወጡ በቀላሉ መዝጋት ይችላሉ። እንደ እባብ ያሉ ማንኛውም አዳኞች ወደ ጎጆ ለመግባት ሲሞክሩ የሚያገኙት ባዶውን ክፍል ነው።